ሰላም ጤና ይስጥልን ከኦኤምን ለተወያዩ አማርኛ ዜና ሰዓታችን ላይ ደርሰናል ለዘገባዎቹ ነው እናንተ የማድርሰው ውጭ ተፎነኝ አብራችሁን ቆዩ የጾም መገብ አደጃ ላይ የሚከበረው የኢዳል ፈጥር በዓል በነገ ሁለት ይከበራል የእዝነት የምትዛዝንና የምረት ወር የሆነው ረመዳን እንሆ ወደ መገባጀጃው ደርሶ በነገው ዕለት በመላው ዓለም ልዩ በሆነ ድምቀት ይከበራል ባሳለፍ ነው አንድ ወር ህዝበ ሙስሊሙ ከጾምና ስግደቱ በተጨማሪ በርካታ አደጋግ ስራዎችን ሲያከናውን ቆይቷል በጉዳዩ ላይ ተጨማሪ ያለን አዑዙ ቢላሂ ያለፉት 31 ቀናት በሙስሊሙ ማህበረሰብ ዘንድ እጅግ ከሚወደዱና ተናፋቂ ከሆኑት ቀናት መካከል ይቆጠራሉ በአመት አንድ የሚመጣው ይህ የረመዳን ወር በውስጡ በርካታ ሃይማኖታዊ ክንዋኔዎችን በውስጡ ያቀፈ ነው ወሩ ከእስልምና መሰረቶች አንዱ ሲሆን በውስጡ የሚከናወኑ እያንዳንዳቸው ሃይማኖታዊ ተግባራቶች ከሌላው ጊዜ በብዙ ጥፍ ምንዳ የሚያስገኙ ናቸው በዚህ ወር ሙስሊሙ ማህበረሰብ ጠዋት ፀሐይ መውጫ ጀምሮ ጀንበር እስክትጠልቅ ድረስ ያላንዳች ምግብና ውሃ ማሳለፍ ግዴታው ነው ይህ ህግ ግን በህጻናት ሴቶች ህመምተኛና መንገደኞች ላይ በተለያዩ መንገዶች ነው የሚተገበረው ከጾሙ ባሻገር ህዝበ ሙስሊሙ በዚህ ወር ብቻ በተለየ ሁኔታ የሚያስገድድ ስግደት አለ እሱም ትራዊ ይባላል የትራዊ ረካዎች ብዛት ሁለት አይነት ሲሆን 11 ኢልያም 23 ነው እንደ የመስጅዱም ይለያያል ማንም ሰው ከሁለቱ ደስ ያለውን መርጦ መስገድ ይችላል ከዚህም በተጨማሪም በዚህ ወር የሌሊት ስግደት ማለትም ተሐጁድ የሚባለው ስግደት በመጨረሻዎቹ አስር ቀናት እኩል ሌሊት ላይ ይሰግዳል በነዚህ ቀናትም ልዩ የሆነች ትገኛለች እሷም ሌይላ ቱል ቀድር ትባላለች ሌይላ ቱል ቀድር ውስጥ የሚሰሩ እያንዳንዳቸው ክንዋኔዎች በአንድ ሺህ ጥፍ ምድ አላቸው ይህም ህዝበ ሙስሊሙ በተለየ ሁኔታ እንዲጠብቃት አድርጓታል ይቺ ትልቋ ሌሊት ግን በትክክል የትኛዋ ሌሊት እንደሆነች የማይታወቅ ሲሆን መልእክተኛው ነቢዩ ሙሀመድ ሰላምና እዝነት በሳቸው ላይ ይውረድ እንዳሉት ይችን ቀን በቀሪ በሆኑት ቀናቶች ውስጥ ፈልጓት ብለዋል ሌላኛው በዚህ ወርቅ ከሚከናወኑት ተግባራት ውስጥ ስሁርና አፍጥር ወሳኞቹ ናቸው ስሁር ጾም መያዣ ሊነጋጋ ሲል የሚበላ ወቅት ሲሆን አፍጥር ደግሞ የጾም መፍቻ ፀሐይዋ ስትጠልቅ የሚበላበት ጊዜ ማለት ነው ሌላኛው በመጨረሻ ቀን ጾም ከተፈታ ጀምሮ እስከ ኢድ ስግደት የሚካሄድበት ሰዓት ባለው ጊዜ ከአቅም ደካማ ከሆኑ ሰዎች ውጪ ማንኛውም ሰው ላይ እንደ ግዴታ የሆነ የሰደቃ አይነት ዘካተል ፍጥር ይባላል ይህም ክንውን እንደየ እህሎቹ አይነት መጠኑ የሚለያይ ቢሆኑም ሁሉም እህሎች ግን ሳይበስሉ በጥሬው መስጠት ግዴታ ነው የእህሉ ዋጋ በገንዘብ ተቀይሮ መስጠትም አይፈቀድም በመጨረሻም የአንድ ወር ጾም ሲጠናቀቅ መላው ሙስሊም ተሰባስቦ ኢድ ስግደት ይፈጽማል በአሉ ኢድ አልፈጥርም ይባላል ይህም የድል ቀን እንደማለት ነው ሰዎች ስሜታቸውን ፍላጎታቸውን ገጥተው ለፈጣሪያቸው የሚታመኑበት በመሆኑ ነው የድል ቀን የተባለው ረመዳን ለሙስሊሙ ማህበረሰብ ከጾሙን ባሻገር ለጤናው ለመንፈሱና ለአመለካከቱ የተለያዩ ጥቅሞችን የሚያገኝበት ነው የዘንድሮ የኢድ አልፈጥር በአለም በመላው አለም በነገ ሁለት በደማቅ ሁኔታ ይከበራል ሚዲያችን ኦምንን ለመላው የሙስሊሙ ማህበረሰብ እንኳን አደረሳችሁ እያለ ቀኑ የሰላም የፍቅርና የአብሩነት እንዲሆን ከወዲው ምኞቱም ገልጸዋል ከ1145 ኛው ከኢድ አልፈጥር በአል ጋር ተይዘው የኢድ ሶላት ተጀምሮ እስኪጠናቀቅ የተወሰኑ መንገዶች ለተሽከርካሪ ዝግ እንደሚሆኑ የፊንፊን ከተማ ፖሊስ ገለጸ በመሆኑም የትራፊክ መጨናቅነቅ እንዳይፈጠር አሽከርካሪዎች በፊንፍኔ ፖሊስ የተገለጹትን መንገዶች ዝግ መሆናቸውን ተገንዝበው ሌሎች አማራጮችን እንዲጠቀሙ አሳስበዋል ከይለፍ ወረቀት ካላቸው አካላት ውጪ ማንኛውም አሽከርካሪ ስግደቱ ከሚጀመርበት ከሌሊቱ 10 ሰዓት ጀምሮ ዝግጅቱ ውስጥ ከሚጠናቀቅ ድረስ ወደ መስቀል አደባባይ የሚወስዱ ሁሉም ዋናና መጋቢ መንገዶች ዝግ መሆናቸውን የፊንፊኔ ከተማ ፖሊስ አስታውቋል በመሆኑም ህብረተሰቡ ከፖሊስ የተሰጠውን መረጃ ተገንዝቦ የትራፊክ ፖሊስ አባላት በሚጠቁሙት አማራጭ መንገዶች እንዲጠቀምና ለትራፊክ ፖሊስ አባላት ትእዛዝ አስፈላጊውን ትብብር እንዲያደርግ የፊንፊን ከተማ ፖሊስ ጥሪውን አስተላልፈዋል የኢትዮጵያ ልማት ባንክ በውስጡ የሰፈነውን ብልሹ አሰራል ለመሸፋፈን መስከረም 112023 ትርፋማ ሆኝ ያለው በሚል ያወጣው ሪፖርት ከኢትዮጵያ ብሔራዊ ባንክና ከፌዴራል ዋና ኦዲት በተወጣጣ ቡድን ኦዲት እየተደረገ መሆኑን የባንኩ ውስጥ አዋቂዎች ገለጹ የኦዲት ቡድኑ ሪፖርት ባንኩ እንደተባለው ትርፋማ ሳይሆን በኪሳራ ውስጥ እየገባ መሆኑን ማረጋገጡን ምንጮቹ በማስረጃ በማስደገፍ ገልጸዋል ነገር ግን የኦዲት ቡድኑ ሪፖርት ለመሸፋፈን በቀድሞ በባንኩ ፕሬዝደንት እየተሰራ መሆኑን ከባንኩ ውስጥ አዋቂዎች የደረሰ መረጃ አመላክተዋል በጉዳዩ ላይ ሶፊያ ክድር ተጨማሪ አላት የኢትዮጵያ ልማት ባንክ ፕሬዚዳንት ባንኩ በተጠናቀቀው የ2015 የበጀት አመት 64 ቢሊዮን ብር ትርፍ እንዳገኘ መግለጻቸው የሚታወስ ነው በተጨማሪም ከ2014 የበጀት ዓመት ጋር ሲነጻጸር የባንኩ ትርፋማነት በጥፍ የጨመረ በመሆኑ ባንኩ ፈጣን እድገት ውስጥ መሆኑንና የባንኩ ካፒታል ወደ 26 ቢሊዮን ብር ወርዶ እንደነበር አስታውሰው አሁን የባንኩ ካፒታል 38 ቢሊዮን ብር ደርሷል ብለው ነበር ነገር ግን የገንዘብ ዝውር ተቋማትና ባለሙያዎች ባንኩ ከመንግስት ያገኘው ካፒታልን ጨምሮ እንኳን የባንኩ ካፒታል አሁን ደርሷል የተባለበት ደረጃ ላይ ሊደርስ በፍጹም አይችልም በማለት ሲከራከሩ ቆይተዋል ሚዲያችን ኦኤምን በባንኩ ውስጥ የሰፈነውን ብልሹ አሰራር በማጋለጥና በባለሙያዎች ጥያቄ መሰረት ባንኩ ያወጣው ሪፖርት በኦዲት እንዲጣራ ሲሰራ ቆይቷል በተጨማሪም ባንኩ የብሔራዊ ባንክ መመሪያዎችን በመጣስ የብድር ማራዘሚያ የተሰራላቸው ብድሮች በሙሉ ጤነኛ ብድር ምድብ ውስጥ ብሎ ለኢትዮጵያ ብሔራዊ ባንክ በየወሩ የሚልከው ሪፖርት ውስጥ እንደሚያደርግ በተበላሸ ብድር ላይ የሚያዘው ፕሮፌሽን በብሔራዊ ባንክ መመሪያ መሰረት ። እንደማያዝ ኦኤምኤን ለህዝቡ ይፋ ማድረጉ ይታወሳል በዚህም መሰረት ከኢትዮጵያ ብሔራዊ ባንክና ከፌዴራል ዋና ኦዲት የተውጣጡ ቡድን ባንኩን ኦዲት እያደረጉ መሆኑን ከባንኩ ውስጥ አዋቂዎች የደረሰ መረጃ አመላክቷል ቡድኑ እስካሁን ስራውን እየሰራ መሆኑን የገለጹት ምንጮቻችን ቡድኑ ከዚህም በፊት ኦኤምኤን ሪፖርት ያደረገውን ሪፖርት የሚያጠናክር ሪፖርት ማውጣቱን ለማወቅ ችለናል ብለዋል ከዚህም በፊት ሚዲያችን ከባለሙያዎች ያገኘውን ማስረጃ በማስደገፍ የሰራው ሪፖርት እንደሚያሳየው ባንኩ በ2011 26 ቢሊዮን ብር ካፒታል ደርሶ ከነበረና

በ ሻራ ሶስት ነጥብ ብዘጠኝ ቢሊዮን ብር ካገኘ እንዲሁም በ ሻራ ስድስት አራት ቢሊዮን ብር የባንኩ ካፒታል በ2015 መጨረሻ ሰላሳ ቢሊዮን ብር ሊሆን አይችልም ባንኩ ትርፍ አግኝቻለው ብሎ ያቀረበው ቁጥር ትክክለኛ እንኳን ቢሆን የባንኩ ካፒታል በ ሻ መጨረሻ አርባ ቢሊዮን ብር መሆን ነበረበት በመሆኑ 47.5 ቢሊዮን ብር ሲቀነስ 38 ቢሊዮን ብር 9.5 ቢሊዮን ብር የት እንደገባ እንደማይታወቅ አመላክቷል። የኦዲት ቡድኑ ያወጣው ሪፖርትም ይህንኑ ማረጋገጡን የባንኩ ውስጥ አዋቂዎች በማስረጃ ሰነድ በማስደገፍ ከላኩልን መረጃ ለማወቅ ተችሏል። ነገር ግን የባንኩ የቀድሞ ፕሬዚዳንት እና ደጋፊዎቹ ሪፖርቱ ለህዝብ ተወካዮች እንዳይቀርብ እያደረጉ መሆኑን ውስጥ አዋቂዎቹ ተናግሯል በተጨማሪም ለቀድሞ ባንኩ ፔርዳንት ሽኝት በማለት እያንዳንዱ ሰራተኛ ከአቅም በላይ የሆነ መዋጮ እንዲያዋጣ ግዴታ አለበት ምንጮቹ ተናግሯል በዚህም መሰረ ሰራተኛውን እያስፈራሩ ከደሞዝ እንዲ ቆረት እያስፈረሙ ነው ያሉት ምንጮቻችን አላዋጣም ያለ ሰራተኛ በጥቃቅን ምክንያት ተጽኖ እየደረሰበት መሆኑን ገልጿል በአጠቃላይ ከሰራተኞቹ ለሽኝት የሚሰበሰበው መዋጮ ከ11 ሚሊዮን ብር በላይ መሆኑን ከውስጥ አዋቂዎቹ የደረሰን መረጃ አመላክተዋል በአማራ ክልል ፍኖተ ሰላም ከተማ በክልሉ ጽንፈኛ ታጣቂዎች ገበያ መሀል በተከሰተ ፍንዳታ 31 ሰዎች መኩሰላቸውን የምዕራብ ጎጃም ዞን አስተዳደር ገለጸ ቀዳሚ ዕለት ከቀኑ አምስት ተኩል አካባቢ በክልሉ ጽንፈኛ ታጣቂዎች በደረሰ የቦምብ ፍንዳታ ጉዳት የደረሰባቸው አብዛኛዎቹ ሰዎች ለግብይት ከገጠር ወደ ፍኖተ ሰላም የተጓዙ እናቶች መሆናቸው የምዕራብ ጎጃም ዞን አስተዳደር ገልጸዋል። በጥቃቱም ጉዳት ከደረሰባቸው አንድ ሰዎች መካከል ሶስት ሰዎች ላይ ከፍተኛ ጉዳት ደርሶባቸዋልም ነው የተባለው ፍንዳታው ፍኖተ ሰላም ከተማ ዋና ገበያ እህል ገበያ ተብሎ በሚጠራው ስፍራ ላይ የተፈጸመ ሲሆን ለገበያ ከገጠር ወደ ገበያዋ በመጡ ደካማ እናቶችና እህል ለመሸጥ በመጡ አርሶ አደሮች ላይ ጉዳት መድረሱን ገልጸዋል ባለፈው ዕለተ ሐሙስ መጋቢት 6216 ዓ ም እንደ ተሰላም ከተማ ዳሞት ቁጥር አንድ በተባለ ትምህርት ቤት ላይ በታጣቂዎች በተጣለ ቦምብ 31 ተማሪዎች መቁሰላቸውን መዘገባችን ይታወሳል በሌላ ዜና በአማራና ትግራይ ክልሎች መካከል ባለፉት ጊዜያት ከፍተኛ ውዝግብ በሚነሳባቸው መጻይብሪ ከተማ ና ምዕራብ ጠለምቲ ወረዳ ትላንት በተካሄደ ሰልፍ የፕሪቶሪያ ስምምነት እንዲከበር ተጠየቀ በእነዚህ አካባቢ ያሉ ነዋሪዎች ለሚዲያችን በሰጡት አስተያየት ጽንፈኛ ታጣቂ ቡድኑ ፋኖ በአካባቢው ጥቃት እያደረሰ እንደሚገኝና በርካቶችንም እያፈናቅለ መሆኑን ጠቅሰዋል በዚህም ትላንት ለመንግስት ድጋፍ በተጠራው ሰልፍም የፕሪቶሪያው የሰላም ስምምነት እንዲከበር መጠየቃቸውን ገልጸዋል በዚህ አካባቢ ሁለቱም ክልሎች በተደጋጋሚ ከፕሪቶሪያው ስምምነት ወዲህ ጸብቀረሽ መግለጫዎችን ሲያወጡ ቆይቷል መንግስት ችግሩን ለመፍታት ህዝበ ውሳኔ ይከናወን ቢልም የትግራይ ጊዜው አስተዳደር ግን ይህንን ሀሳብ ውድቅ አድርጎታል በመጨረሻም በውጭ ጉዳይ ሚኒስትር ዴታ አምባሳደር ቡርቱካን አያኖ የተመራ የመንግስት ልኳን ቡድን በሳውዲ አረቢያ በማቆያ ጣቢያዎች የሚገኙ ኢትዮጵያውያን ስደተኞችን ጎበኘ ጉብኝቱ ከሳውዲ አረቢያ መንግስት ጋር በተደረሰው ስምምነት መሰረት ዜጎችን ወደ ሀገራቸው ለመመለስ የሚያስፈልጉ የቅድመ ዝግጅት ስራዎችን ለመገምገምና ለቴክኒክ ኮሚቴ ግብአት ለማሰባሰብ እንደሆነ ተገልጿል በተጨማሪም ወደ ሀገር ቤት በመመለስ ሂደት ውስጥ ቅድሚያ ሊሰጣቸው የሚገቡ ተመላሾችን ለመለየትና ዜጎችን ወደ ሀገር ቤት የመመለስ ሂደቱን በይፋ ማስጀመር የሚቻልበት ሁኔታ ለማመቻቸት አላማ አድርጎ የተከናወነ መሆኑን የውጭ ጉዳይ ሚኒስትር አስታውቋል ከትናንት በስቲያ በሳድ አረቢያ በስር ላይ የሚገኙ ኢትዮጵያውያን ፍልሰተኞችን ወደ ሀገር ቤት መመለስ በሚቻልባቸው ሁኔታዎች ላይ በውጭ ጉዳይ ሚኒስትር ሚኒስትር ዴታ አምባሳደር ብርቱካን አያኖ የተመራው የሉካን ቡድኑ ከሳድ አረቢያ የውጭ ጉዳይ ምክትል ሚኒስትር አሊ አል ዩሱፍ ጋር ውይይት አድርጓል ሚኒስትር መስሪያ ቤቱ በሳድ አረቢያ በአስከፊ ሁኔታ ውስጥ የሚገኙ ሰባሺ ዜጎችን ወደ ሀገር ቤት ለመመለስ አቅዶ እየሰራ ይገኛል ከ ከኦኤምን የአማርኛው ክፍል ለለቱ የነበሩን ዘገባዎች የስካሁኖቹ ናቸው ቀሪ ፕሮግራሞቻችን ይቀጥላሉ መልካም ጊዜ